እንኳን ደስ አላችሁ ታፕ ስዋፕ የምትሰሩ ሰዎች። ዛሬው ቪዲዮ ላይ ስለ ታፕ ስዋፕ መቼ ነው ሊስት የሚሆነው፣ ምን ምን ፕላትፎርም ላይ ነው ሊስት የሚደረገው፣ እንዲሁም ደግሞ የታፕ ስዋፕ ዋጋ ስንት እንደሚሆን እነግራችኋለሁ። እንዲሁም ደግሞ ስለ ሃማስተር ኮምባት እንዴት ነው መሸጥ የምንችለው የሚለውን ቪዲዮ ዛሬ ሙሉ ለሙሉ ስለማሳያችሁ ይህንን ቪዲዮ ሙሉ ለሙሉ መከታተላችሁን እንዳትረሱ ማለት ነው። እንዲሁም ደግሞ በዛሬው ቪዲዮችን ላይ $150 ጊቫዌ ሽልማት እንሰጣለን። በባለፈው ቪዲዮ ላይ ስለ ቶን በሰራላችሁ ቪዲዮ ላይ ደግሞ እሱንም ደግሞ ጊቫዌውን በዚህ ቪዲዮ ላይ ስለምናወጣላችሁ ሁላችሁም ይህንን ቪዲዮ ላይክ፣ ሰብስክራይብ፣ ሼር ማድረጋችሁን እንዳትረሱ። ሰብ በጣም አሪፍ የሆነ ነገር እያሳየ ነው። በቶን ብሎክቼን ውስጥ ገብቷል ማለት ነው። በቶን ኢኮሲስተም ውስጥ ገብቷል። ኖትኮይን በገባበት ኢኮሲስተም ውስጥ ስለገባ በጣም አሁን ላይ ከምን ጊዜውን በላይ መስራት ያለባችሁ ኤርድሮፕ ታፕ ስዋፕ ነው። እንዲሁም ደግሞ ስለ ሌሎች ኤርድሮፖች ስለምናወራ ይህን ቪዲዮ ሁላችሁም ላይክ፣ ሼር፣ ኮመንት ማድረጋችሁን እንዳትረሱ። እንግዲህ ታፕ ስዋፕ በጣም ብዙዎቻችሁ እየሰራችሁ እንደሆነ ያው የሚታወቅ ነገር ነው። ከዚህ በፊት ታፕ ስዋፕ ቡስቲንግ ቱ ታይምስ አምጥቶ ነበረ፣ እንዲሁም ደግሞ 0.5 ለደብል አምጥቶ ነበረ እና በጣም ብዙዎቻችሁ እንደሰራችሁ ነግራችሁኛል። ቡስት እንዳስደረጋችሁ አሳውቃችሁኛል ማለት ነው። በጣም አሪፍ ነው። እኔም ቡስት የራሴን አስደርግ ያለው እንዲሁም ደግሞ ቱ ታይምስ 0.5 ቶን ተጠቅሜ ያለው ማለት ነው። በቱ ታይምስ ማለት ነው። ሶ ታፕ ስዋፕ ላይ ከኮሚኒቲያቸው ከወጣ ጀምሮ ከሶላና ጋር በጣም ብዙ ሰዎች ቅሬታ እያቀረባችሁ ነበረ። ያው ትንሽ የስካምነት እንዲሁም ደግሞ ከኮሚኒቲ ጋቸው ጋር በጣም ብዙ የሆነ ያለ መስማት ነገር ስላቀረቡ በጣም ብዙዎቻችሁ ታፕ ስዋፕ ላይ የማይሆን መረጃ ስትሉ ነበረ። አሁን ላይ ደግሞ በታፕ ስዋፕ ኮሚቴያቸው ባጋሩት መሰረት ታፕ ስዋፕ ወደ ቶን ብሎክቼን ኢኮሲስተም ውስጥ ገብቷል። ላይክ እንደ ኖት ኮይን ማለት ነው። ስለዚህ በጣም አሪፍ ነው። መች ነው ሊስት የሚሆነው? መች ነው ዋጋ የሚኖረው? ታፕ ስዋፕ መች ነው የሚወጣው? ምን ምን ፕላትፎርሞች ላይ ነው ሊስት የሚደረገው የሚለውን ነገርና ስንት ነው የታፕ ስዋፕ ዋጋ ስንት ይኖረዋል የሚለውን አሳውቃችኋለሁ ማለት ነው። ባለፈው ቪዲዮ ላይ ቶን በነፃ የሚል ቪዲዮ ሰርቼላችሁ ነበረ። በዚህ ቪዲዮ ላይ $100 ጊቫዊ አስቀምጬላችሁ ነበረ። ሙሉ ለሙሉ ቪዲዮ የተከታተለ ሰው $100 ጊቫዊ ይሰጣሉ ብዬ ነበረ። እሱን ዛሬ እናወጣለን። ዛሬ ደግሞ $150 ጊቫዊ አስቀምጫለሁ ማለት ነው። ሙሉ ለሙሉ ቪዲዮ መከታተላችሁን እንዳትረሱ። 500 አካባቢ ኮመንት ተደርጓል እዚህ ኮመንት ላይ። ስለዚህ ፒክ ዊነር እለዋለሁ ማለት ነው። ዛሬው ተሸላሚያችን ሰሞን ይባላል። ኢንስታግራም ላይ ኮንታክት አድርገን $100 ተሸላሚ ይሆናል። የዛሬው ደግሞ $150 አላችሁ። ይህን ቪዲዮ ሙሉ ለሙሉ መከታተላችሁን እንዳረሱ። ሶ ምልመል ላይ ነው ሊስት የሚሆነው እና እንዴት ነው መስራት ያለብን የሚሉትን ነገሮችን እና ስንት ነው ዋጋው መቼ ነው ሊስት የሚሆነውን ነገር በዚህ ቪዲዮ ሙሉ ለሙሉ ስለምታገኙ ሙሉ ለቪዲዮውን መከታተል እንዳትረሱ። እንዲሁም ደግሞ $150 ተሸላሚ ትሆናላችሁ ማለት ነው። እሺ በባለፈው ቪዲዮችን ላይ ወደ 600 ቮቸር ያልተቀበላችሁ ሰዎች ካላችሁ እንኳን መቀበል ቻላችሁ ማለት ነው። በባይናንስ ሬጅስትሬሽን አድርጋችሁ መቀበል ቻላችሁ ማለት ነው የታፕ ስዋፕ ላይክ እንደ ኖት ኮይን ነው። ፕሮባብሊ ነቲንግ እንደሆነ ኖት ኮይን፣ ታፕ ስዋፕ ደግሞ ሳምቲንግ ፕሮባብሊ ሳምቲንግ እንደሆነ ተናግሯል ማለት ነው። ይህም በጣም አሪፍ የሆነ ፕሮጀክት ወይም ሪያሊቲውን ይጨምረዋል ማለት ነው። እንዲሁም ደግሞ ባይቢት ላይ ታፕ ስዋፕ ላውንች እንደሚደረግ ነግረውናል። ባይቢት ቬሪፋይ በሆነ ትዊተር አካውንታቸው ታፕ ስዋፕ ላውንች እንደሚያደርጉ July 1 2024 ላውንች እንደሚደረግ ተናግሯል ማለት ነው። ስለዚህ ባይቢት ከታፕ ስዋፕ ጋር አብሮ እየሰራ ነው። እንዲሁም ደግሞ ባይናንስም ከነሱ ጋር እየሰራ ነው። ባይናንስ ደግሞ በዚህ መጨረሻ ወር ላይ $600 በቮቸር ትሬዲንግ አካውንት ዶላሩ ሳይሆን በትሬዲንግ አካውንት ይሰጣል። ስለዚህ ባይቢት ባይናንስ ላይ እንዲሁም ደግሞ ቶን ብሎክቼን ውስጥ እንደሚካተት ነግረውናል። ስለዚህ ታፕ ስዋፕ ላውንች ቶክን የሚያደርገው ባይቢት ላይ በቶን ብሎክቼን ውስጥ እና በባይናንስ ላይ ስለዚህ በሶስቱ ላይ እንደሚሆን ተናግረዋል። ስለዚህ ሊስቲንግ የሚሆነው በእነዚህ ሶስቱ ዋሊቶች ነው፣ በቶን ውስጥ በቶን እንዲሁም ደግሞ በባይናንስ እንዲሁም ደግሞ በባይቢት ነው። ስለዚህ ሊስቲንጉ በጁላይ 1 ላይ
ላውንች ቶክኑ ላይ አንድ ላይ እንደሚደረግ ተናግሯል። ስለዚህ በጣም አሪፍ ነው። ሁላችሁ መጀመራችሁ ሰዎች ካላችሁ መጀመር ትቻላችሁ ማለት ነው። ያው ቱ ታይምስ አድርጉ ስለ የነበራችሁ ሰዎች አጠቀማችሁ እንግዲህ አምልጧችኋል። ከዚህ በፊትም ስለ ኖት ኮይን ሰርቼ ነበረ፣ ብዙዎቻችሁ እንደሰራችሁ ተጠቅማችኋል። እንዲሁም ደግሞ ስሩ ስል የነበረው እኔ ነበርኩኝ። በጣም በኢትዮጵያ ትልቁ ኖት ኮይን ያለው እስራኤል ቲዩብ ነው። እንግዲህ እንደምትመለከቱት ወደ 119526 ኖት ኮይን ነበረኝ እና ብዙዎቻችሁ እንደሰራችሁ እንደተጠቀማችሁ ነገራችሁኝ። አሁን ደግሞ ሌላ በጣም ምርጥ ፕሮጀክት የሚባለው ታፕ ስዋፕ ነው። እናም ደግሞ ሌሎች ፕሮጀክቶች አሉ፣ ታፕ ስዋፕ፣ አቫኮይን፣ ሃምስተር ኮምባት። እነዚህን ፕሮጀክቶች በደንብ መስራት ይጠበቅባችኋል ማለት ነው። እሺ፣ ያ ታፕ ስዋፕ ዋጋው ስንት ይሆናል ብላችሁኛል። እንግዲህ የታፕ ስዋፕ ዋጋ እንደምትመለከቱት ታፕ ስዋፕ ፕራይስ አሪፍ ይሆናል ተብሎ የሚገመተው ኮይን ፕራይስ ላይ ፕሪዲክት የሚያደርጉት ማንኛውም ታፕ ስዋፕ ኤርድሮፖች ላይ አሪፍ ዋጋ ተብሎ ይወጣል የሚባልበት አሪፍ ዌብሳይታቸው ላይ ታፕ ስዋፕ ፕሪዲክት ተደርጓል ማለት ነው። የታፕ ስዋፕ ዋጋ በቫልዩ ይገለጻል ማለት ነው። እንደምትመለከቱት ከረንትሊ ታፕ ስዋፕ ኮይን ፕራይስ ቴሌግራም ኢ 0.08715 ይሆናል ተብሎ ይገመታል። ታፕ ስዋፕ ላይ በጣም ብዙ እንትኖች ስላሉ፣ ኮሚቴዎች ስላሉ፣ በጣም ዩዘሮች ስላሉ በነዛ አንጻር ተገምግሞ ወደ 0.0875 አኮርዲንግቱ ኮይን ማርኬት ላይ ኮይን ማርኬት ማለት በጣም ብዙ ሰው የሚጠቀምበት እና በጣም ግብይቶችን የሚፈጸም ኮይን ማርኬት ነው። ሶ እነሱ ባሉት ዋጋ ሜቢ ብናሰላው ለምሳሌ 10 ሚሊየን ታፕ ስዋፕ ቢኖራችሁ እነሱ ባሉት ዋጋ በ0.0087 ቢሆን ወደ $840 አካባቢ የሚገመት ይሆናል እየተባለ ነው። ሶ በእነዚህ አይነት መልኩ እናንተ የራሳችሁን ፕራይሳችሁን ካልኩሌት ማድረግ ቻላችሁ። ይሄ ፕሪዲክሽን ነው፣ ትክክለኛ ዋጋ ሳይሆን። ግን እነዚህ ታፕ ስዋፕ ላይ እንዲሁም ደግሞ ሀማስ ሌሎችን ፕሪዲክት የሚያደርጉት በትክክል ተገምቶ የወጣ ነው። ከዚህ በፊትም የኖት ኮይን ከሶላና ብሎክቼን ጋር እንትን ብለዋል ማለት ነው። ስለ ገምተዋል ኖት ኮይንም በዛ መንገድ አሪፍ ሆኖላችኋል ማለት ነው። ስለዚህ ይህንን ዌብሳይት መከታተላችሁ አሪፍ ነው። ስለ ታፕ ስዋፕ የተለያዩ ነገር ይነግሯቸዋል። እንደምትመለከቱ በናሪያ በዩኤስዲቲ እንደምትመለከቱ 0.8 ይናገራል ማለት ነው። ሶ በጣም አሪፍ የሆነ ፕራይስ ነው የታፕ ስዋፕ ማ ከዚህ በፊትም የኖት ኮይን ግምታቸውም ገምተው ነበረ። እዚህ ዌብሳይት ላይ ሊንኩ ዲስክሪፕሽን ላይ አስቀምጥላችኋለሁ። ይሄ ኮይን ማርኬት ላይ የሚደገፍ ነው። ስለዚህ በጣም አሪፍ የሆነ ፕሮጀክት ነው። በጣም ብትሰሩት አሪፍ ነው። ስለዚህ የእናንተን ዋጋ በዚህ ማባዛት ይኖርባችኋል። ትክክለኛ ዋጋው ሳይሆን ፕሪዲክት የሚያደርጉ ነው። ያ ፕሪዲክቱ ደግሞ ከተለያዩ ከብሎቼን ጋር ከሚሰሩት ጋር አንጻራዊ ይሆናል። ስለዚህ በሚወጣበት ጊዜ በጣም አሪፍ የሆነ ዋጋ ወይም ከዚህ በላይም ከዚህ በታች ነው የሚሆነው። ስለዚህ በጣም አሪፍ ነው። 800 ልታገኙ ስለምትችሉ በደንብ አድርጋችሁ መስራት ይጠበቅባችኋል ማለት ነው። ከዚህ በፊትም ስለተገመተ ማለት ነው። ሶ በደንብ አድርጋችሁ መስራት ይጠበቅባችኋል። እንደምትመለከቱት አሁን ታፕ ስዋፕ ላይ ከ50 ሚሊየን በላይ ፕሌየሮች እንዳሉት ይገመታል። እንደምትመለከቱት ወደ 54 ሚሊዮን የተጠጋ ነው። ዴይሊ 18 ዩዘር በየቀኑ ይገባል ማለት ነው። አሁን በዚህ ሰዓት እኔ በምቀርጽበት ሰዓት ወደ 300 ሺህ ሰው አካባቢ እየተጫወተ ይገኛል። ስለዚህ ታፕ ማድረግ ደብል ማድረጋችሁን እንዳትረሱ። እንደነገርኳችሁ በጣም አሪፍ የሆነ ኮይን ፕራይስ ነው ያለው። እነሱን መከታተል ቻላችሁ ማለት ነው። እንዴት ነው ስለ ሃማስተር ኮምባት የምትሉኝ ሰዎች ደግሞ ሃማስተር ኮምባት ደግሞ ፕሪማርኬት ላይ እየተሸጠ ይገኛል። ሃማስተር እንዴት ሆነ ላላችሁኝ ፕሪማርኬት ላይ በኩ ኮይን ላይ አሁን ላይ እየተሸጠ ይገኛል፣ ሴል እየተደረገ ማለት ነው። ሶ እንዴት ነው እኛ መሸጥ እንችላለን ወይ የሚለው ጥያቄ በጣም ብዙዎቻችሁ እየጠየቃችሁኝ ስለሆነ እዚህ ላይ እንትን ልበል ብዬ ነው። እንደምትመለከቱት የአቬሬጅ ፕራይሱ በጣም ዝቅተኛ ነው። እንግዲህ እንዴት እንደሚያደርጉት እኔ እንጃ። አቬሬጅ ፕራይሱ እንደምትመለከቱት 0.001 ነው። ይሄ ለካምፓኒዎች ነው የተደረገ ነው። በዛኛው ቪዲዮ ላይ የሰራሁላችሁ ምን ነበረ እኛ አምጥተን ልክ እንደ ኖት ኮይን ወደ ኤንኤፍቲ እንደምንቀይረው ሁሉ ኖት ኮይን ላይ ወደ ኤንኤፍቲ ተቀይሮ ኖት ኮይኑ ማለት ነው ወደ ኤንኤፍቲ ወደ ቮቸር ተቀይሮ ነበር የምንሸጠው። አሁን ላይ ግን ለዩዘሮቹ ሳይሆን ሴል የሚደረገው ለካምፓኒዎች ነው። ኢንቨስትመንት አድርገው ለሚገዙ ሰዎች ነው ማለት ነው። ካምፓኒው ዋጋ ይሰጣቸዋል። በዛ ዋጋ
የማይሰሩ ሰዎች ካሉ ያንን እንዲገዙ በገንዘባችሁ ገዝተው እንትን እንዲሉ ነው። እናንተም መግዛት ቻላላችሁ በዶላር ግን ያው አትረፋችሁ እንዲሸጡ ነው የሚያደርጋችሁ እንጂ ከምትሰሩት ኮይል ላይ አንጥታችሁ እንዲሸጡ ሳይሆን ገዝታችሁ አትርፋችሁ እንዲሸጡ ነው ያደረጉት። ሶ በዛ መንገድ ነው ያው ትንሽ የእነሱ አሰራር ስለሆነ በእኛ አሰራር መንገድ ያነበር የመሰለን። ሶ በእነሱ አሰራር የራሳቸው ሩል ስላላቸው ነው። ስለዚህ ምንም ችግር የለውም። በደንብ ስሩ፣ ሁሉንም አባኮይ ላይንም ስሩ። የሁሉንም ሊንክ ዲስክሪፕሽን ላይ አስቀምጥላችኋለሁ ማለት ነው። የሁሉንም ሊንክ ዲስክሪፕሽን ላይ አስቀምጥላችኋለሁ። ታፕ ስዋፕን በተመለከተ ሊስትን መሽመሽ ነው እንደሚወጣ ምን ላይ ነው ባይቢት ላይ ነው የሚለውን ነገሮችን ነግሬያችኋለሁ። ባይናንስ፣ ባይቢት እና በቶን ብሎክቼን ውስጥ እንደሚወጣ ስንት ፕራይስ እንዳለው በዚህ ቪዲዮ ላይ አውቃችኋል። እንዲሁም ደግሞ መስራት እንዳለባችሁ ሪያሊቲውም እውነተኛ መሆኑን ታፕ ስዋፕ ስለተረጋገጠ በደንብ መስራት ይጠበቅባቸዋል። ሀማስተርም እንደዛው አቫኩዊን በቅርብ ይወጣል ማለት ነው። የዛሬው የ150 ዶላር የሚሸለመው ሰው ኮመንት ላይ አሜዚንግ ብሎ መጻፍ ነው። በቀጣይ ቪዲዮ ስለምናወጣው ሰብስክራይብ ማድረጋችሁን እንዲሁም ደግሞ የደወል ምልክቱ ኦንላይን ማድረጋችሁን እንዳትረሱ። ኔስትራ ኤልቲዩብ ነበርኩ። ፒስ